ያለው ነገር ይሄን ሁሉ مناወራው ልጅነታችን ላይ የገባውን ነገር ለማውጣትና ወደ ቀደመው ነገር ለመመለስ ነው። ልጅነት ላይ የነበሩ የገቡ ኔጌቲቭ ነገሮች ምን ነበሩ? እንዴት ደግሞ ወጣቸው? ይሄንን ለማስተካከል አሁን ባጭሩ ስነግራችሁ ለእናንተ 12 ዓመት ተኩል ፈጅቶብኛል ይሄን ነገር ዲስከቨር ለማድረግ። የመኪና መገዛት ደስ የሚል ስሜት የሚሰጠን ከሆነ የደስ የመሰኘት ስሜት መኪና ሊያመጣ ይችላል። ይሄኛው ማንነታችን በቀጥታ ከፈጣሪ የመጣውና ከፈጣሪ በሚመጣለት ጸጋ እዚህ ዓለም ላይ በሰው አእምሮ የማይታሰብ ነገር ማድረግ የሚችለው። በዚህ ሁሉ ሰውነት ውስጥ የነበረ አንድ ኢንተሊጀንስ አለ። ኢንተሊጀንስ አያረጅም፣ አይሞትም። ያሰበውን ነገር ከማድረግ ወደ ኋላ ማለት አይችልም። ዲኬ አያረግም፣ አይበላሽም። በየትኛውም የህይወት ደረጃ ላይ ብትሆኑ ወደዛኛው ማንነታችሁ ሄዳችሁ እንደገና መፍጠር ከፈለጋችሁ ሌላ አይነት ዓለም፣ ሌላ አይነት ሰው፣ ሌላ አይነት ፐርሰናሊቲ መፍጠር ትችላላችሁ። ሐሳብ አይቀመጥም፣ አይታወቅም። ሐሳብ ሰውነት ውስጥ የሚከማቸው በስሜት መልክ ነው። ፓራዳይም፣ ኢጎ፣ ፐርሶናሊቲ፣ አይደንቲቲ ብለን የምንጠራው ነገር የተከማቸ የስሜቶች ፓተርን ነው ማለት ነው። ከልጅነት ጀምረን ያጠራቀምናቸውን ስሜቶች አይደንቲቲ አድርገን ከዛ ነው የምንኖረው። በሚቀጥሉት 10 ዓመታት የአንድ ቢሊዮን ዶላር ማርኬት ካፒታላይዜሽን ያለው ትልቅ ኢንተርናሽናል ካምፓኒ በአፍሪካ ውስጥ መገንባት ይቻላል ብዬ ብል what do you say? ኮንሺየስሊ መፈለግና በደም ነፍስ ያን ነገር ነው ብሎ ማመን በጣም የተራራቁ ነገሮች ናቸው። ሰው ምንም ነገር መሆን ይችላል ማለት ነው። እንዲማር ተደርጎ ነው የመጣው። ግን ጥሩም ነገር መማር ይችላል፣ መጥፎም ነገር መማር ይችላል። አብዛኞቻችን የተማርነው ፓተር ኔጌቲቭ። እኔ የገረመኝ ነገር ዕውቀት ነው የጨመርኩት ምንድን ነው የተለወጠው ነገር ብዬ ሳስብ፣ ኦነስትሊ የምነግራችሁ ነገር ማመን ጀመርኩኝ ያ ነገር በህይወቴ ውስጥ እንደሚፈጠር። ስንት ዓመት ሰርቼ የማገኘው ገንዘብ ኢን 1 መንዝ ኢን ሃፍ ሃው ኩድ ዛት ቢ ፖሲብል? ሕይወትዎን ለመቀየር ይሻሉ? እንግዲያውስ የማን ያዘዋል እሸቱን ግሩፕ ስልጠና ይታደሙ። የውስጥዎን ሰላምና ረፍት ያገኛሉ። በማንኛውም የህይወት ዘርፍ ስኬታማ በሚያደርጉ ጥበቦች ይሞሉ። ብዙዎች ተምረው አመስግነውናል። አሁን ደግሞ ተራው የእርስዎ ነው። በሀገር ውስጥና በውጭ ያላችሁ እህት ወንድሞቻችሁ ተምረው እንዲለወጡላችሁ የምትፈልጉ በ0987 2920 ላይ በመደወል ያስመዝግቧቸው። እግዚአብሔር ሲረዳችሁ አንድ ነገር ነው የሚያረጋው። ችግራችሁን ለመቅረፍ ሰው ይልክላችኋል። ለኔ የተላከልኝ ሰው አሸናፊ ታየ ነበርና በጣም ላመሰግነው ዳሉ አክብሩልኝ። እሺ ወደ መጀመሪያው ጥያቄ ስገባ፣ እንግዲህ ወደ አንተ ስመጣ እኔ ማድረግ መፈልገው ነገር አለ አላደርግም፣ መሆን መፈልገው ነገር አለ አልሆንኩትም። ለምሳሌ በግልጽ ሳወራ ፍቅረኛዬን ደጋግም ያስባት ነበር፣ አልፈልጋትም፣ ማሰብ እሷን አልፈልግም፣ አትወደኝም፣ ጥላኝ ሄዳለች። ግን ያ ነገር እየመጣ ትምህርቴን እንዳልማር፣ ስፖርት እንዳልሰራ፣ ቤተክርስቲያን እንዳልሄድ፣ መጽሐፍ እንዳላነብ ያደርገኛል። ሳብኮንሽስ ውስጥ ያለ ፓተርን እንዳለ አስተምረኛልና አሁን እዚህ ውስጥ ቁጭ ብለው የሚከታተሉን ሰዎች ቢዝነስ መጀመር ይፈልጋሉ፣ ከድህነት ማምለጥ ይፈልጋሉ። ግን እንዳያመልጡ እንዳያሸንፉ የሚያደርጋቸው ፓተርን አለና ስለዛ ፓተርን አንዳንድ ነገር ብትለን። በመጀመሪያ ደረጃ ማን ያዘዋልን ከሱ ጋር አብረው የሚሰሩትን ለመታደም የመጣችሁትን ሰዎች በሙሉ ከልብ አድርጌ ላመሰግናችሁ ፈልጋለሁ። ማን ያዘዋል ከሌሎች ሰዎች ምናልባት ይለያል ብዬ የማስበው እኔ ብዙ ሰዎችን አስተምሬያለሁ። ብዙ ሰዎች ከሱ ጋር አብረው እየመጡ ያቺን ትንሿን ቢሮ ታስታውሳታለህ? እዛ ቢሮ ውስጥ የተለያዩ ጥያቄዎችን ይጠይቁኝ ነበር፣ ተማሪዎችም ከተማሪዎችም ውጭ የሆኑ ሰዎች። ትልቁ ልዩነት ምንድን ነው ብትሉኝ፣ ማን ያዘዋል ይሉኝታ የሚባል ነገር አያውቅም። አይ እውነቴን ነው የምነግራችሁ። ያልገባው ነገር ካለ ደክሞት ይሆን ማረፍ አለበት ምናምን የሚባል ነገር የለም። እስከሚገባው ድረስ ጠይቆ በር ላይ ሲደርስ ሌላ ጥያቄ ከመጣበት ተመልሶ ይገባል። አጋንኛ አይደለም፣ የምር እንደዛ ነው የሚያደርገው። እና እስካሁን ከገጠሙኝ ሰዎች ማን ያዘዋል በጣም አግሬሲቭ ተማሪ ነው ማለት በጣም ይሉኝታ ማያቅ፣ ለማድረግ የፈለገውን ነገር ለማድረግ ምንም አይነት መስዋዕትነት ለመክፈል ፍቃደኛ የሆነ አይነት ሰው ነውና፣ ወደ ጥያቄ ስመጣ ማኔ ሁላችንም እናውቀዋለን ይመስለኛል ይህን ኤክስፒሪየንስ። ማለት የምንመኘው ነገር አለ፣ ኮንሽስሊ ብናደርገው ደስ የሚለን ነገር አለ፣ ማቋቋም የምንፈልገው ቢዝነስ አለ፣ መገንባት የምንፈልገው ቤተሰብ አለ፣ መድረስ የምንፈልግበት ቦታ አለ በህይወት ውስጥ። ግን በማናውቀው የሆነ እንግዳ ነገር
ከምንፈልገው ነገር ጋር ተቀራርበን ልንጨባበት ስንል ወደ ኋላ የሚመለሰን ነገር አለ። ወደ ኋላ ዘመናችን ተመልሰን ብንመለከት ተጀምረው ያልተፈጸሙ ፕሮጀክቶች ጀምረን የተውናቸው ቢዝነሶች አስበን ያቋረጥናቸው ዓለም መለወጥ የሚችሉ ሐሳቦች እነዚህ ነገሮች ስንመለከት ሁሉም ሰው በአምሮ ውስጥ የሚጠይቀው አንድ ጥያቄ አለ። What is between me and what I would like to accomplish? ልክ እንደ ጎስት ነገር ማትነኩት ማትጨብጡት ግን ማትክዱት በህይወታችሁ ውስጥ የሚገለጽ ነገር ምንድነው? ራልፍ ዋልዶ ኤመርሰን፣ ዋላስ ዋትልስ የአሜሪካንን ምድር ከቴክኖሎጂስቶች በላይ ከኢንተርፕሪነሮች በላይ ከቴክኖሎጂ ፈጣሪዎች ከኢንቨንተሮች በላይ አሜሪካን አሜሪካ ያደረጉ ሰዎች ይሄን ጥያቄ መልስ ያገኙለት ሰዎች ናቸው። ምንድነው ይሄን ነገር የሚያደርገው ብትሉኝ አእምሯችን የሚሰራበትን መንገድ ማወቅ አለብን። ስለዚህ ምን ማለት መሰላችሁ? በሚያስበው አእምሮ ነኝ የምንለውን ሰው ለገበያተኛው መግለጽና ከሰው ሁሉ ተለይታችሁ ለብቻ ስትኖሩ የምትኖሩት እውነተኛው ህይወት በጣም ሰማይና ምድር ያለ የተለያዩ ናቸው። ልንሆነው የምንፈልገው ሰው አለ። ሰውም ያን ሰው እንዲያ የምንፈልገው ሰው አለ። ልንሆነው የምንፈልገው የሆነ ነገር አለ። የሆነ ሰው አለ። የሆነ ልንገነባው የምንፈልገው ነገር አለ። ካለ ምክንያት ግን አልፈለግነውም። ፖሲቢሊቲ ስላለ ነው የፈለግነው። ተፈጥሯችን ውስጥ አብሮን የተሰራ አብሮን የተገነባ የሆነ ትልቅ ማጀስቲክ ሰው አለ። ያን ሰው በአካል አናቀውም፣ ተጨባብጠን አንተዋወቅም፣ አብረናው ተቃቅፈን አልተኛንም፣ ግን somehow we feel that person። ግን አልሆነውም ያን ሰው። የሆነው ነገር ማስረጃ መሬት ላይ ያለን ነገር ምንድነው ብትሉኝ ከተወለደበት ቀን ጀምሮ እስካሁን ያለውን ሰው ይሄኛውን ሰው ያመጣውን ውጤት የሚያገኘውን ገቢ የሚኖርበትን ሰፈር የገነባውን ቢዝነስ ሁሉን ነገር ታቁታላችሁ። ኮንሺየስ ማይንድ ይሄን ከመጀመሪያው ጀምሮ እስከ መጨረሻው ድረስ ያቀዋል። ስለዚህ ልትሆኑ የምትፈልጉት በጣም ግሎሪየሱ ሰውና አሁን ማስረጃ ያለው መሬት ላይ ያለው የሚኖረው ሰው መሐከል በጣም ብዙ ልዩነት ስላለ ለመሆን ባሰባችሁ ቁጥር የሚጎትታችሁ ነገር አለ ማለት ነው። እሱን በደንብ አድርገን ብናወራ በጣም ጥሩ ነው ብያስባለሁ። አዎ አሁን እዚህ ጋር ኮንሺየስ አምሮ አለ፣ ሳብ ኮንሺየስ አምሮ አለ። ዛሬ ይሄንን ነገር ሳትረዱ እንዳትወጡ። እቺ ነገር ብቻ ተምረን ብንወጣ በጣም ጥሩ ነው። አሁን ኮንሺየስ ላልከው ነውና አሁን እኔ የገባኝ ነገር አምሮአችን በሁለት ይከፈላል። ኮንሺየስ ሚለው የሚያስበው አሁን እዚህ ቁጭ ብሎ የሚማረው አለው፣ በድብቅ ደግሞ ተደብቆ ቀድም መንፈስ ነገር ጎስት ነገር ያልከዋልና የሁለቱን ኔቸር አጠራ አርገን እስቲ እናብራራ። ኦኬ። ሰው ከሁለት ዓለም ተዋዶ የተፈጠረ ፍጥረት ነው። አንደኛው ይሄ ሸክላማው አፈር አለ ከመሬት የተገኘው ምትነኩት ምትጨብጡት ምታዩት ቁመቱን ምትለኩት እንትላ ሚዛን ላይ አርጋችሁ ሚዛን ምትመዝኑት ይሆን ያህል መሮጥ ይችላል፣ ይሆን ያህል እድሜ ያለው ይሄ ሊሚቴሽን በሊሚቴሽን ዓለም ውስጥ ያለው አካላዊ የበለጠው ተጨባጭ የሚባለው ይሄኛው ሰው አለ። በዚህኛው አካል ውስጥ ማትመዝኑት እድሜውን ማትጠይቁት ከዚህ እስከዚህ ነው ማትሉት ደግሞ ሌላ አለ። ለምሳሌ እኔ በማቀው በማምንበት መጽሐፍ ቅዱስ ላይ ምን ይላል? እግዚአብሔር አምላክም ሰውን ከምድር አፈር አበጀው ይልና የህይወትንም እስትንፋስ በአፍንጫው እፍ አለ፣ በሰው ምን ሆነ ይላል? ሕያው ነፍስ ያለው ሆነ ይላል። ስለዚህ ከአፈር የተበጀው ሰው አኒሜትድ የሆነው ወይም ደግሞ በህይወት እንዲንቀሳቀስ የሆነው ከምን የተነሳ ነው? እፍ ከተባለበት ስፒሪት እፍ ከተባለበት። እስኪ አንድ ኤግዛምፕል እዚህ ጋር አብረን እንድንጫወት የሚፈልግ አንድ ሰው ለምሳሌ ሄቨን፣ እቺ ምንድናት? ጆሮዬ። ይሄ ምንድነው? አፍንጫዬ። ይሄ ቅንድቤ፣ አይኔ ምናምን ያስቀጥይና አሁን ይሄንን እንደዚህ አድርገን ምሰረጥቅና ከፍተን ውስጥ አንድ በአንድ ያሳየዋል። ይሄ ምንሽ ነው ብላ ምንድነው ልቤ፣ ሳምባዬ፣ ኩላሊቴ ምናምን ምናምን ያለ ተቀጥላለች። ይሄ ሁሉ ያንቺ ከሆነ አንቺ የቱ ጋር ነሽው? ይሄ ሰው ማለት ሁለት ነገር አለ። አንዱ ሰውነት የሆነ የሚታይ የሚነካ እዚህ ምድር ላይ የሚቀር አለ። ሁለተኛው ደግሞ የማይታይ የማይነካ ገደብ አልባ ራሱ ፈጣሪ ውስጥ ብሎ ለእኛ ያበደረን ለእኛ ያዋሰን ሕያው ሰው ያደረገን ነገር አለ ማለት ነው። ስለዚህ አንዱ ወዳጃችን ነው፣ አንዱ ጠላታችን ነው ማለት ነው። አይ ለምሳሌ አይኖቻችሁን ዝጉና እንደዚህ አድርጉ ብላችሁ አስከትዬ ላሳያችሁ እችላለሁ። የፈለግኩትን መተረክ የፈለግኩትን ነገር አስከትዬ ላሳያችሁ እችላለሁ። እኔ የምተርከውን ንግግሩን ቋንቋውን ወደ ምስል ወደ ቪዲዮ ምናምን ለውጠው እየተከተሉኝ እንዲያዩ ማድረግ እችላለሁ። ኦፍ ኮርስ። ግን ያንን ነገር አብረን የትም አገር ሄደን ጎብኝተን አናውቅም። ምን ማለት ነው? ሰዎች በምናባቸው ሌላ ዓለም ውስጥ ሄደው
ያልተፈጠረው ነገር መፍጠር ይችላል ማለት ይሄኛው ማንነታችን በቦታ የተወሰነ አይደለም ባጭሩ ይሄኛው ማንነታችን በቀጥታ ከፈጣሪ የመጣውና ከፈጣሪ በሚመጣለት ጸጋ እዚ ዓለም ላይ በሰው አእምሮ የማይታሰብ ነገር ማድረግ የሚችለው ይሄኛውን ደግሞ ብትወስዱ ለምሳሌ እና ማን ያዘዋል ጋ የዛሬ 10 አመት ገደማ ሲመጣ እንደዚህ አይነት ነጭ ጸጉር አልነበረኝ አሁን የሆነ ነጭ ጸጉር ብቻ ያለ ምንድነው ፖይንቱ ይሄ አካል እየተለወጠ ይሄዳል ኦፍኮርስ በዚህ ውስጥ የማይለወጥ ነገር ግን አለ ኦፍኮርስ ላታምኑት ይችላልላችሁ ልጅም ነበርኩ የሆነ ጊዜ ከዛ በኋላ ቲኔጅ ሆንኩኝ ከዛ በኋላ ወጣት ከዛ በኋላ ይያልኩ አሁን መጣው በዚህ ሁሉ ሰውነት ውስጥ የነበረ አንድ ኢንተሊጀንስ አለ ያ ኢንተሊጀንስ አይረጅም አይሞትም ያሰበውን ነገር ከማድረግ ወደ ኋላ ማለት አይችልም ዲኬ አያረግም አይበላሽም በየትኛውም የህይወት ደረጃ ላይ ብትሆኑ ወደዛኛው ማንነታችሁ ሄዳችሁ እንደገና መፍጠር ከፈለጋችሁ ሌላ አይነት ዓለም ሌላ አይነት ሰው ሌላ አይነት ፐርሰናሊቲ መፍጠር ትችላላችሁ ወደዚህኛው ጋሃዱ ዓለም ስትመጡ ግን እድሜው የሚታወቅ ሰው ቁመቱ የሚታወቅ ሰው እኔን አሁን አሸናፊ ምን አይነት ነው ስትባሉ እንደዚህ ልገልጹኝ ነው ማለት ነው ምን ልትሉ ነው ማለት ነው አንድ ቀጠን ያለ ሽበታም ጸጉሩ ውስጥ እንትኑ ውስጥ ሽ ምንድነው የጺሙ ውስጥ አንድም ብላችሁ ልገልጹኝ ነው ማለት ነው is that really me ይሄው ነው ወይ ሰው ወደዚህኛው አሁን እንግዲህ ወደ ኮንክሉድ ወደ ማረጉን ይሄድ ወደ አንተ ጥያቄ ማለት ነው ይሄኛው ፍጥረት በውስጥ በኩል ያለው ማይጨበጥ ማይነካ ያልኳችሁ ወደዚህ ዓለም ስጋ ውስጥ ተደርጎ ሲመጣ spontaneously የዚህን ዓለም ልክ እንደ ተከፈተ ካሁን ይሄ ካሜራ ተመልከታ አንተ ነህ እኔንም ይቀርጻል ጀርባችን ያለውን ነገር ይቀርጻል ልክ እንደዚሁ ሪከርድ ሞድ ላይ ተደርጎ ነው የመጣው ይሄ ዓለም ምን እንደሚመስል እንዲያይ ሪከርድ ሞድ ላይ ተደርጎ ነው የመጣው ይሄ ዓለም ምን ማለት እንደሆነ ይው በጣም የሚጨቃጨቁ ቤተሰቦች መሐከል ቢወለድ ያ ህፃን ባልና ሚስት መጨቃጨቃቸው ናቹራል እንደሆነ አርጎ ነው የሚያድገው ማለት ነው ለምን መሰላችሁ ከዛ በፊት ምንም የሚያመዛዝንበት መመዘኛ የለውም ይሄ ጥሩ ነው ይሄ መጥፎ ነው ይሄ ይቻላል ይሄ አይቻልም ምናምን የሚልበት መመዘኛ ሪፈረንስ የለውም ስለዚህ ምንድነው የሚያደርገው ማለት በፊት ለፊቱ ያገኘውን ሂፕኖቲክ ስለላለው ስለሆነ በዛ ድሜ ላይ ፊት ለፊቱ ላይ ያገኘውን ፓተርን ይወስድና ካደገ በኋላ ሚኖርበትን ህግ ይሰራል ህግ ነው የሚሰራው ማይንድ ዩ ህግ ነው የሚሰራው ህግ ነው መጀመሪያ አሁን ሂፕኖቲክ ሲባል ምንድነው ህግ የሌለበት ከዜሮ እስከ 7 አመት ስፔሻሊ ምንም ነገር የለም በአምስቱ የስሜት ዋስ ይቀራል ሲባል አሁን ብዙዎቻችሁ ግራ እንዳይጋቡ አምስቱ የስሜት ዋሳቶቻችን እንደ ካሜራ አርጋችሁ ቁጥር በማየት ሪከርድ ያረጋል በመስማት ሪከርድ ያረጋል በመቅመስ ሪከርድ ያረጋል ሪከርድ ሞዱ ላይ ያሉ እንትኖች ስቲሙለሶች በሙሉ ሪከርድ ይሆኑና ህግ ነው የሚሆኑት ህግ ነው የሚሆኑት ምን ማለት መሰላችሁ ካደገ በኋላ ልክ እንደ ዓለም አቀፍ ኡነት ሚኖሮ ከነዛ ፓተርኖች ነው ማለት ህጉ ግን አሽ እዚህ ጋር ህጉ ውስጥ ላይ ምንድነው ህጉ ማለት ሐሳብ ነው ስሜት ነው ሜሞሪ ነው ታሪክ ነው ህጉ ጉድ ሰዎች ሐሳብ ሪከርድ አያደርጉም እንደምታቆት ሰዎች ሐሳብ ሪከርድ የሚያደርጉበት ብቻኛው መንገድ ኢንክሪፕት በማድረግ ነው ሐሳብ አይቀመጥም አይታወስም ሐሳብ ሰውነት ውስጥ የሚከማቸው በስሜት መልክ ነው ስለዚህ ይሄ ፓራዳይም ኢጎ personality የተለያዩ መጠሪያዎች አሉት identity ብለን ምን ጠራው ነገር የተከማቸ የስሜቶች ፓተርን ነው ማለት ነው lot of emotions ከልጅነት ጀምረን ያጠራቀምናቸው ስሜቶች identity አድርገን ከዛ ነው ምን ኖረው በሚቀጥሉት 10 አመታት የ1 ቢሊዮን ዶላር market capitalization ያለው ትልቅ international company በአፍሪካ ውስጥ መገንባት ይቻላል ወይ ቢየብል what do you say ይቻላል የሚል ሰው እስኪ ጁኒየር okay that's wonderful ግን ስቲል እንዲህ የምትሉ ሰዎች አላችሁ ቆይ ይቻላል የሚል ሰውና አይቻልም የሚል ሰው እንዲከራከሩ እዚህ ብናመጣቸው ሁለቶቹ ማስረጃ አላችሁ አይደል ኦኬ የትኛው ነው ትክክል ሁለቱም ለምን ቢባል ከፓተርናቸው ነው ዓለምን የሚያዩት ሰዎች የሚከራከሩበት ማስረጃ የሚመጣው ምክንያቱም የተሳካላቸው ሰዎችም አሉ ትሪሊየን ዶላር ባውንደሪ የጣሱ ሰዎች አሉ አይደል ለመጀመሪያ ጊዜ በሰው ልጆች ታሪክ አንድ በአንድ ስም የሚታወቁ ኩባንያ የ1 ትሪሊዮን ዶላር ምልክት ያለፉ አሉ ኦኬ ይቻላል ማለት ጎዳና ላይ የሚቀጥለውን ሚል የሚለምኑም ሰዎች አሉ ይሄም ሪያሊቲ ነው አሁን ማስረጃ ስንፈልግ ቶሎ የሚመጣልን ማስረጃ ወይ ከዚ ወይ ከዚ የሆነበት ምክንያት ምንድነው በእኛ ውስጥ ማስረጃዎቹን የሚያነፈንፍበት ከኛ ፓተርን ጋር ተቀራራቢ የሆነ ፍሪኩዌንሲ ላይ ያለ የሆነ ነገር አለ ማለት አባለ ገብቷቸዋል
አሁን እንግዲህ ያ ነገር ከዚህ በኋላ ኮንሺየስሊ ምን ኖረው ነገርና ምን መኘው ነገርና መሬት ላይ ምን ኖረው ነገር በጣም ያረርቀዋል ማለት ነው። ትልቅ ህይወት መመስረት መፍጠር ማይፈልግ ትልቅ ኩባንያ ማቋቋም ማይፈልግ ከገንዘብ እጥረት ነፃ መሆን ማይፈልግ ጤነኛ መሆን ማይፈልግ ሰው የለም። ኮንሺየስሊ መፈለግና በደመ ነፍስ ያን ነገር ነው ብሎ ማመን በጣም የተራራቁ ነገሮች ናቸው። ለምን በተለያየ መንገድ ስለተጻፈ ቋንቋ እንዴት እንደተማራችሁ መታቆሶች አላችሁ? በቋንቋ ነው ቋንቋ የተማርነው? ከዚህ በፊት አማርኛ ማይችልን ሰው በአማርኛ ልታስተምሩት ይችላልላችሁ? ኦኬ አንድ የተወለደ ህፃን ልክ እንደተወለደ ቋንቋው ምንድነው? የትኛው ቋንቋ ውስጥ በትከቱት ግን ይማራል? yes ኦኬ ካለምንም ሐሳባዊ መሳሪያ ወይም ቱል ቋንቋን የሚያክል ውስብስብ ነገር መማር የሚችል ከሆነ እቺን የምታክል ሰው ምንም ነገር መሆን ይችላል ማለት ነው። እንዲማር ተደርጎ ነው የመጣው። ግን ጥሩም ነገር መማር ይችላል መጥፎም ነገር መማር ይችላል። አብዛኞቻችን የተማርነው ፓተርን ኔጌቲቭ ነው እንደማንችል አንዳንድ ጊዜ ትህትናን በሚመስል መንገድ ማለት ነው። የምናስበው ነገር ቅዠት እንደሆነ በጣም ለመድረስ በጣም እንደሚከብድ ኢትዮጵያ ውስጥ እንደምንኖር ኢኮኖሚም ዝቅተኛ ቦታ ላይ እንዲህ አይነት ምክንያቶች በሙሉ ልንሆኖ ከምንችለው ማጀስቲኩ ሰው ያስቀረናል ማለት ነው። ልንሆኖ ምንፈልገው ኮንሺየስ ሰው ነው ወይስ ተደርገን የተሰራ ነው ሰዋዊ ሰው ነው? የትኛው ነው የሚያሸንፍ? አለቀ። እሺ ቆይ ግን እዚህ ጋር አሁን ሁለት ነገር ነግረህናል። ያ ሁሉ ነገር ማድረግ የሚችለው ፖዚቲቭ ያለ አንድ ሁለት ደግሞ የገባብን ፓተርን አለ። ሁላችንም የምናስበው እንደ ልጅነታችን ነው። ስለዚህ በኋላ ጊዜ እናወራለን። ኮንሺየስ አምሮ የምትለው የቱ ጋር ነው ያለው? በጣም ጥሩ ጥያቄ ነው። መጀመሪያ ስንጀምር የተነጋገርንበትን መንገድ አይታችኋል። የተወሰድንበትን ሶርስ አይታችኋል አለ የተወሰድንበትን ሶርስ ከዛ በኋላ ያ ከዛ ሶርስ የመጣው ስፒሪት በዚህ ሰውነት ውስጥ ገብቶ እኛን ላይቭሊ አረገ ነው ኢንተሊጀንት አረገ ያ የገባብን ነገር ሶል ብለን የምንጠራው ነው ትራዲሽናሊ ሰዎች ነፍስ የሚሉት ነገር ነው። እቺ ነፍስ የትኛውንም አይነት ነገር መማር ይችላል። ኦኬ whatever you place yourself to ሊማር ይችላል። መማር የጀመርነው ግን ቋንቋ ከተማርን በኋላ አይደለም። ከተወለደንበት ቀን ጀምሮ የእናታችንን መልክ ካየንበት ቀን ጀምሮ መኮሳተር ፈገግ ማለት ምን ማለት እንደሆነ እናውቃለን። ስናለቅስ ምን እንደሚመጣልን እናውቃለን። ትምህርት ከቋንቋ በፊት ነው የጀመረው ማለት ነው። ይሄ ትምህርት እየገባ ሰብኮንሺየስ ማይንድ ላይ እንደ ሌየር እንደ ደርዝ ሆኖ ከዛ በኋላ ካደግን በኋላ ምን ኖሮው ኑሮ ከዛ ላይ ነው ምን ኖሮው ከምንጫችን አይደለም ምን ኖሮው ከተገነባው ምንጫችን ላይ ከተገነባው ማሐከለኛ ፓተርን ነው የምንኖረው። እሱም ፓተርን ፓራዳይም ብለን እንጠራዋለን። ግን ግራጁዋሊ ከዚህ ፓተርን ውስጥ የሚያድግ ደግሞ ሌላ ፓተርን አለ። ዳትስ ኮንሺየስ ማይንድ። ኮንሺየስ ማይንድ ማለት የኢጎ ወይም የፓራዳይም አፈጉባኤ አፈቀላጤ ማለት ነው። ከላይ ሆኖ የሚመራው ነው። ፓተርናችን ውስጥ ስለሆነ ምን እንደሚል አናውቀው። በኮንሺየስ ማይንድ ሲገለጥ ነው የምናውቀው። ስለዚህ ሁል ጊዜ ኮንሺየስ ማይንድ is the read only memory of the pattern ማለት ሶ በልቡ ከመላው አንደበት ያወራል እንደሚለው ማለት ነው። That's right. ኦኬ አሁን እዚህ ጋር ማውራት ፈልገው ባንተም በኔም በብዙዎቻችንም ህይወት ያየነው የቻይልድሁድ ትራማ አለ። Yes. ሁላችንም ኢትዮጵያ ውስጥ ነው ያደግነውና በነቃ ማህበረሰብ ውስጥ አላደግነው። ስለዚህ ስናይ ያየነው ድህነት ነው የተበላሸ ትዳር ነው እጥረት ጭንቀት ውሸታም ሰው የሚያጭበረብር ሰው ነው ያየነው እና ልጅነት ላይ የነበሩ የገቡ ኔጌቲቭ ነገሮች ምን ነበሩ እና እንዴትስ ደሞ አወጣቸው? አሁን ዋናው ነገር ይሄ ሁሉ ምናወራው ልጅነታችን ላይ የገባውን ነገር ለማውጣትና ወደ ቀደመው ነገር ለመመለስ ነው። ካንት ኤክስፒሪየንስ ኦኬ ዳስ ወንደርፉል። እኔ ትልቁ ነገር በጣም ትልቁ ችግር የነበረ ትልቁ ልክ እንደ አጥር እንደ ጣሪያ እንደ ወለል እንዳላልፍ የሚከለክለኝ የነበረው ፓተርን ከገንዘብ ጋር ያለኝ ግንኙነት ነው ያደኩበት መንገድ ነው። ይሄንን ለማስተካከል አሁን ባጭሩ ስነግራችሁ ለእናንተ 12 አመት ተኩል ፈጅቶብኛል ይሄን ነገር ዲስከቨር ለማድረግ ለእናንተ በቀላሉ ለመንገር በልጅነት የገባባችሁን ፓተርን በሌላ አዲስ ፓተርን ለመተካት you have to go back to childhood that's it ወደ ልጅነት እንደገና መመለስ ነው የሚያስፈልገው። ብሬን ስቴቶች ወደ 5 አካባቢ ናቸው። ጋማን ከጨመረን ጋማን እንተውና ላሳያችሁ ምን ማለት እንደሆነ። አንድ ህፃን እንደተወለደ ኦልሞስት የተኛ ሰው እንደማለት ናቸው። ይሄ ለምን አልኳችሁ መሰላችሁ? እንደኔ አይነት አደልት ሰው ጭልጥ ያለ እንቅልፍ ውስጥ ሆኖ የኢኢጂ ኤሌክትሮዶችን እዚህ ጋር ሰክቼ በኮምፒውተር ስክሪን ላይ ባሳያችሁ ኤሌክትሪካል አክቲቪቲውን ዴልታ ብሬን ዌቭ ይባላል። ከ0.5 እስከ 4
سايكل بير سكند نو الكتريكال كارنت ود هالان يدرسو ود فيت لمملس ارا ماكسيمامو ارا سايكل بير سكند ارا غزي نو درسو مملسو مالنو عند سو سيولد بوتنشال برين نو نجي يتسطاو اتس نوت هارد وايرد برين አንጎላችን ውስጥ ኒውሮ ሳይንቲስቶች እንደሚሉት ወደ 100 ቢሊዮን የሚጠጉ የነርቭ ህዋሳቶች አሉ ኒውሮንስ አሉ። እነዚህ ህዋሳቶች ሳይቀጣጠሉ ፖቴንሻል ሆኖ ብቻ ነው የተሰጡን። ተቀጣጥለው ኔትወርክ ተደርገው ሰርኪዩት ተደርገው አይደለም የተሰጡን። ፖቴንሻል ኒውሮንስ ናቸው የተሰጡን። ይሄ ማለምን ማለት ነው እንደፈለክ አርገ ስራው ተብለን የተሰጠን። ልክ በሸክላ ሰሪ እጅ እንዳለ የሸክላ ጭቃ ማለት ነው። አሁን አንድ ነገር ስንማር ኔትወርክ እናረጋቸዋለን። እንደምታቆት የነርቭ ህዋሳት አይነካኩም። ሲናፕስ የሚባል ስፔስ አላቸው ማከለ ላይ እንደዚህ ነው የሚቀመጡት። አንድ አዲስ የተወለደ ህፃን በተማረ ቁጥር እነዛን የኤሌክትሪክ ገመዶች ያቀጣጥልና የሆነ ሰርኪዩት ያደርጋቸዋል። ለምን ቢባል ካደግን በኋላ ማሰብ ሳይስፈልገን አውቶማቲካሊ ሪአክት እንድናረግ ለዛ ነገር ሰርኪዩት እንሰራና ልክ 12 አመት አካባቢ ሲደርስ የተሰራውን ሰርኪዩት ሜንቴን እናረጋግና የተቀሩት ኒውሮኖች ፕሩን አውት እናረጋቸዋለን እናጠፋቸዋለን። ስለዚህ አንድ አዲስ የተወለደ ህፃን ምንድነው ማለት ነው? ፖቴንሻል አንጎል ነው ያለው። ፖቴንሻል አንጎል ማለት ምንም ኮንሴፕት የሌለው ግን ምንም ኮንሴፕት መማር እንደሚችል ተደርጎ ሊተሰራው። ከዛ አለፍ ሲል ወደ 2 አመት በ2 እና በ5 አመት መሐከል ደግሞ ያ እየተቀጣጠለ ኮንሴፕት እየለመደ ስንሄድ ስማችን ስናውቅ እናታችን ስናውቅ ሚበላና ሚጠጣ ነገር ስናውቅ እነዚህ ዕቀቶች ሰርኪዩቶቹን እየሰሩ ሲሄዱ ኤሌክትሪክ መፍጠን ይጀምራል ማለት ነው። ካረንት ሚፈሰው በኮምፕሊት ሰርኪዩት ውስጥ ነው አይደል? ገመዶቹን ባቀጣጠለን ቁጥር በፍጥነት ወደ ኋላና ወደ ፊት መሄድ ይጀምራል ማለት ነው። 2 እስከ 5 አመት እድሜ ላይ ሲደርሱ ቴታ ብሬን ዌቭ ዲቨሎፕ እናረጋለን። ከ4 ሳይክል ፐር ሰከንድ በላይ ይሆናል ማለት ነው። ኢማጂኔቲቭ ዮኖ ታይም yes ምን ማለት ነው? ከመንፈስ ይወጣን ዓለማዊ ይሆን ነው ምንሄደው ማለት ነው ባጭሩ። ምክንያቱም አምስቶቹ የስሜት ዋሳቶቻችን ናቸው ፕሮግራም የሚያደርጉት ብሬኖች ብራይ ልክ እንደ ኮድ እንደ መጻፍ አርጋችሁ ቁጠሩ። ባየን ቁጥር ኮድ እንደረጋለን። ኮድ የተደረገው ነገር ሴቭ እየተደረገ ነው የሚሄደው። እዛ ላይ ነው እየገነባን ምን ሄደው ማለት ነው። ከዛ በኋላ ማሐከል ላይ ወደ አልፋ አካባቢ ስንደርስ ከ8 አመት በላይ ሲሆነን አልፋ ሬንጅ ላይ ሁለቱም ዓለም ውስጥ በአንድ እግር ጋዱ ዓለም ውስጥ በአንድ እግር መንፈስ ዓለም ውስጥ እንዳሉ አይነት ፍጥረታች አርጋችሁ ሰዱ። እዚህ እድሜ ላይ ያሉ ህፃናት creative ነገሮችን ማድረግ ይችላሉ። ግን እቺን እድሜ ሚስ ካደረጓት hard wired የሆኑ ይሄዱና ግትር ባህሪ ይሆን አቋም የሚባል ነገር ከዛ በኋላ ነው የሚመጣው ማለት ነው። ከዛ ከ8 አመት በላይ ካለፈ በኋላ ሰው almost hard wired ነው። ምን ማለት ነው? ከዚህ በፊት ከሚያቀው ነገር ተነስተው ነው የሚተነተነው እንጂ imagine ማድረግ secondary ነገር ነው የሚሆነው ማለት ነው። ኦኬ አሁን እንግዲህ ምን ተሰርቷል ማለት ነው? ዶክተር ጆይ ዲስፔንዛ የሚባለው ሰው እንደሚለው አንድ ሰው 12 አመት እድሜ ላይ ሲደርስ ሰብኮንሺየስ በሩን በጀርባው ይዘጋና ወደዚህኛው በኩል ብቻ ይከፈታል ይላል። ስሜቶቹን ብቻ ነው የሚያየው ማለት ነው። ኦኬ ምን ማለት መሰለህ? እሱ ማለት ቢዝነስ መጀመር ትፈልጋለህ እንደዚህ ስትባል አውቶማቲካሊ አካውንትህ ነው የምታየው ማለት ነው። በዛ ሰዓት ከዚህ በፊት ያለፍንበትን ነገር ነው ወደፊትን ለማየት ኋላችንን ነው የምናየው ማለት ነው። ይሄን ነገር ማድረግ ይቻላል ታምናለህ ሲባል አንድ ሰው ከዚህ በፊት ካሳለፈው ህይወት ተነስተው ነው ወደፊት የሚመጣው ዘመን የሚተነተነው ማለት ነው። ኦኬ እንዴት አድርገን ይሄን ሰው አሁን እንግዲህ ተመልከቱ ኮንሺየስ ማይንድ ዲቨሎፕድ ሆኖ ጨረሰ ማለት ነው ኦልሞስት 12 አመት ገደማ ላይ ከዚህ እድሜ በኋላ ሪዝን አውት የሚያደርገው ሰብኮንሺየስ ውስጥ ይገባና ፓተርኑን ያነባል ወይም ፓራዳይሙን ያነባል። ከፓራዳይሙ ጋር አንድ አይነት የሆነውን ቫሊዴት ያደርጋል። ከሱ ጋር ተቃራኒ የሆነውን ግን የፊር ኢሞሽን ሰውነት ውስጥ ጀነሬት በማድረግ አውቶማቲካሊ ቲዩን እንድታደርግ ያደርጋል ማለት ነው። ኢቭን የሚጠቅመው ነገር ቢሆን ራስ ኦፍ ኮርስ አለምንም ይለውጥ ሁላችንም እናቀዋለን እኮ ጥሩ ነገር ማድረግ እንደምንችልም እናቃለን ጥሩም እንደሆነ እናቃለን። ግን ከዚህ በፊት ከተመሰረተው ምሽክ ከያዘው ፓተርን አንጻር ቫሊድ ያልሆነ ማንኛውም ጥሩም ይሁን መጥፎ ነገር መግባት አይችልም። ከዛ በኋላ በር ጠባቂ ይሆናል ማለት ነው ኮንሺየስ ማይንድ። ስለዚህ በሌላ አመሮ እዚህ ቤት ውስጥ አሁን ሁሉም ሰው ፕሮግራምድ በሆነው መንገድ ነው የሚያስበው። ለአንዱ ጥሩ ለሌላው መጥፎ ነው፣ ለሌላው መጥፎ ደግሞ ለሌላው ጥሩ ነው ማለት ነው። ሰብኮንሺየስ ማይንድ መሰረት ላይ አለ፣ ፋውንዴሽን ላይ። ሰብኮንሺየስ ማይንድ በነገራችን ላይ ኢንዲቪጁዋል አይደለም። ኢት ኢዝ ዘ ማይንድ ኦፍ ዘ ሆል ዩኒቨርስ፣ ኢት ኢዝ ዘ ስፒሪት ኦፍ ጋድ። እናንተ በምትፈልጉት መንገድ ያ ፍጥረት ሁሉ ኦሪጂኔት ያደረገበት ቤዝመንት ኤንድ ከዛ በላይ መሰራ ማለት ነውኛ ሰው ሰራሹን ሰው አምጥተን ፊት ለፊት ያስቀምጠ ልክ ምን እንደማለት ነው ማስክ እንደመስራት ማለት ነው። በላቲን ፐርሶና ማለት በነገራችን ላይ ማስክ ማለት ነው።
ስለዚህ አንድን ያደገ ሰው ጨብጣችሁ how are you doing ስትሉት የሚያወራው ማን? It is the persona, it's the ego, not the original person. Yes. አሁን እንግዲህ ይሄን ሰው እንዴት አርገን እንደውጣው ነው የሁላችንም ጥያቄ ሊሆን የሚችለው ሰው ማለት ነው። ምክንያቱም ያ ኦሪጅናል ነው ሰው ያለ በልጅነታችን የሆነ ነገር ይገዛላችኋል እንዴት ሆናላችሁ ስንባል እናምን የነበር ነው ሰዎች ለምንድን ነው አሁን ማመን ያቃተው? ህፃናቶችን እና ትልልቅ ሰዎችን አሁን እዚህ ጋር እናመጣና እንዴት ነው እንዲህ አይነት ራእይ ያለ አዋለ ምንድን ነው እንደዚህ የሚሳካል ይመስላል? እንግዲህ ፈጣሪ ካለ ህፃኑን ደሞ ብትጠይቁት ጠይቁና ካለ መሆን የሚፈልገው ነገር ካለ ምን ይሉታ? አዎ Conscious mind simply የተገለጠ ፓራዳይም ነው። ሰዎች ሲያወራ የሚሰሙ ሲደንስ የሚያዩ የሆነ ነገር ሲያደርግ የሚያውቅ ፊል ለፊት ላይ ያለ ፋውንዴሽኑ ግን የተሰወረ የተሰራ ሰው ማለት ነው። ኮንሺየስ ማይንድ ዳስ ዳስ ዋን ኦኬ። ኮንሺየስ ማይንዱ ካደገን በኋላ ምንድነው የሚያደርገው ማለት ነው? ውስጥ ውስጡን አንዳንድ ጊዜ ብቻችን ስንሆን በተለይ በነገራችን ላይ ከሰዎች ጋር ስንቀላቀል በመጀመሪያ ደረጃ ፓራዳይሙን የሰሩት ሰዎች ስለሆኑ በደም አክቲቭ የሚሆነው ፓራዳይም ከሰው ጋር ስንቀላቀል ብቻችን ስንሆን it tends to recede ብቻችን ስንሆን ብዙ ጊዜ ምን አይነት ፍቅቶች እንደሆነ እናቀናለን። ለብቻችሁ ስትሆኑ ይሄን ነገር እኮ ማድረግ ይችላል ምንድነው ማድረግ ማለት ማለስ ጀምሩ ማድረግ ነው ይችላል ታቃለህ። ልክ ስትቀላቀሉ ከሰው ጋር ኢጎ ይመጣና 100% ይቆጣጠራል and then you become that person ማህበረሰቡ ነው ብሎ የገመተውን ሰው ለመሆን ነው የሚሞክረው ማለት ነው። ኦኬ አሁን ይሄ ሰው በህይወት ስካለ ድረስ እንዴት ነው መለወጥ የሚችለው? የብዙ ሰው ትልቁ ችግር ለምን ነው ሰዎች እየጀመሩ የሚተውት የሚጨነቁት የሚታገሉት የትግል ህይወት የሚኖሩት ለምን መሰለኝ? በኮንሺየስ ማይንድ ነው ለመለወጥ የሚፈልጉት። ኮንሺየስሊ ጥርሳቸውን ነክሰው ግድግዳ እየወጠጡ ምናምን ነው መለወጥ የሚፈልጉት። ሰክሰስ ዳዝንት ሃፕን ዳት ዌይ። ምንድን ነው ማድረግ ያለብን ማለት ነው? ይሄ ኮንሺየስ ማይንድ መተኛት አለበት። ምን ያን ኦሪጅናሉን ሰው አክሰስ እንድናረግ የሆነ ልክ አሁን ይሄን በር የሚጠብቅ ሰው ወይ ሰክሮ ወይ እንቅልፍ ወስዶት ካልሆነ በስተቀር መግባት እንደማይችለው ሁሉ በሩን የሚጠብቀው የፈለግነው ነገር ማሳካት የምንችልበት ዓለም ውስጥ እንዳንገባ ራያችንን እዛ እንዳናሳካ የሚከለክለን በር ጠባቂ somehow ማስተኛት አለበት። እሱ ማለት ምን ማለት ነው? ቅድም ከነገርኳችሁ አራት የብሬን ስቴት አንሳር ሳይ ቤታ ምንድነው ያደገ ሰው ዴልታ ምንድነው የተወለደ ሰው ቴታና የቴታ የላኛው ሬንጅ እና አልፋ የታችኛው ሬንጅ ላይ በደንብም ሳንተኛ በደንብም ሳንነቃ የሚያስቡን አምሮና የምንፈልገው ነገር የሰብኮንሺየስ ማይንድን የምናነጋግርበት ሬልም አለ። ሂፕኖቲክ ሬልም ነው ያ ሬልም ከአልፋ በታች ከቴታ በላይ መሐከል ያለ ሬንጅ ባማረኛ ምን ማለት ነው? ሰመመን ማለት ነው። ሰመመን ማለት በደንብም ሳይተኛ በደንብም ሳይረቃ ያለ እንትን ማለት ነው። ወይም ከመተኛ በነገራችን ላይ አሁን ማወራላችሁ ነገር ቲዮሪ አይደለም ወይም በቀን በቀን ኤክስፒሪንስ ማናረገው ነገር አይደለም። ኦኬ እስኪ 4 ሰዓት ገደማ መተኛት የለመዳችሁ ሰዎች እስኪ እጆቻችሁን አሳዩ። ኦኬ አብዛኞቻችሁ 4 ሰዓት አካባቢ ነው የምትተኙት። መተኛት የምትጀምሩት ግን ከ3 ሰዓት አካባቢ ጀምሮ ልክ የፀሐይ ጨረር እየጠፋ ሉሚኖሲቲው እየደከመ ሲሄድ ይሄንን የጨረር ኢንተንሲቲ ወስዶ ለአንጎላችን የሚያቀብልና አንጎላችን ደግሞ እዚህ ጋር አንድ ግላንድ አለ ፒኒያል ግላንድ የሚባል ፒኒያል ግላንድ አውቶማቲካሊ እየጨለመ ሲሄድ የሚያደርገው ነገር ምንድነው? ሜላቶኒን የሚባል ኬሚካል ያመነጫል። ሜላቶኒን ዋና ስራው ሰዎችን አጃጅሎ ማስተኛት። ልክ እንቅልፍ እየወሰዳችሁ ስትሄዱ የሚደክመው ነገራችሁ ምንድነው? አይ ነው አይደል? ልክ አይን ስትጨፍኑ ወደ አልፋ የታችኛው ሬንጅ ነው የምትወርዱት። ሰውነታችሁ ምን ይሆናል እንቅልፍ ሲይዛችሁ? ሪላክስ ያደርጋል። አሁን ይሄንን አርቲፊሻሊ መፍጠር ይቻላል። ይሄ በየ24 ሰዓቱም ይሆን ነገር ነው። ግን can't we create it? በቀን ሰዓት መፍጠር አንችልም ይሄን ነገር? 4 ሰዓት አካባቢ ሲደክመን ወይም ሳበልተናፕ መውሰድ ሲገባን ይሄ በየተወሰነ ጊዜ ውስጥ የሚፈጠር ነገር ነው።
تفترو جن بيهاير الساعاتو ثامت أولي سركاديان سايكلي بالان عند سو ودمتني أو سيهد من مالتنا مالتنا وبليلا نجاجر كأدلت هود ودتول دبك أنو يجب أميرو مالتنا كلك أن لا عند سو عدقوش أرسال زاد رجالين يعني لك ود أسرول الساعة تقول هاي يجعلما يستهد ود ألفانا ود تيتانو يورد أميرو من مالنا وبليلا نجاجر ود لجنة زمننا مين مالسو لما تنيات ست درسو almost يهز أنا أمروني الله من مالتنا يمت تسبوتن مت منيوتن مانين ياون من غير أقف أشوت مت تنيات شلالة شو مالتنا بليلا نجاجر عنديتنا من الأقف hypnotic simulation مي بالنا كرالي باتشو رولين كراشو artificially كفلة كراشو في تاروت ويم دمو يتفترون ودت تكتلو لك ود مت تنيات قد ما ست درسو ود مت تنيو بس ساعات كبابي ست درسو what if horror film ويم ليلا نجار يعين كم تنيا لنهونو يمن فل جون نجار ياسب من تنيا لنهونو من فل مكناتهم يا بوتا impressionable نو يا يلتنيا من كارب بجزء يمن الناس بحساب almost ك feeling جار عند عينتنا feel ما درج إن شاء الله بس ذا ساعات سلزي هل ما تشوف business هاتشوف ما ترشوا من دمي مثل تدار هاتشوف يا ما ترشوا إنت من دمي مثل أهون متفل جود بهل مكالونا بستكر بون ماسب مياس تجري جيك بتأم تريلك دكتور تساقتو ألكو بهون نورو how would you feel أهون سمعت تشلالك كن أنت مهكل بنن غرامي أوارد نائب مثلا سلوت شلما درجة ليابك أي ميتشلي أرت سو مهون ميفلك كن أنت مهكل لك ياس أسيمتا بغرامي أوارد ستيج لايك أو ماشو شلما تميسات أنصو أبت أشوت استروفيون بجاتشو مكات تشلالك كذا بحالا ده مود أودينسو زوراتشو لتلوت متفلقوتن نجار مالت تشلالك ما هكلا اللون نجار تاوت إن ديت هاتش شيء إن بمن أين تنتن منا من ميلون نجار إنتاونا يان نجار ما يتشلالو ياسو أوكي بيزنس مجمر لمتفلقوسه وجه بيزنس هاتشو تساقتو ألقال كاستمروتش يتستنقدونو إكسبورت ميدرجو نجار إكسبورت يتردرجنو مانيفاكتشرينج فاسيليتي كهونة ماشينوش بيجيبوتها تشلالو سرعتين يوتشي يتوكبونو سرعة يسرونو can you see that أهون مالت ما هكلو شو لا يزورها شو بق أني نا بقربه كل ميهونون نجار أخون فيل مارك تشلال لا شوي. ماري راسن ماجاجان لو بلو مية من سؤال لنا. لمن دنو. Yeah good. Ah of course راسن ماجاجان. Exactly. Yeah. جن راسن دمو ماجاجان دالهونا دمو لما سالني هيم بيت. أجين شوي تشالو. Yes. لمن دنو. راسن سلا ماجاجان كنوا مانج ما ماني. Thank you so much. قولي متى. I got you. مانين هونا بيهون نورو. I hone. No. ناري ماجاجان منام بيتلو. شكرو يو لاهونا نيم من منتها ماركون. إيش هون بيش هونو مهون يلبت. مال بس ميت يساتونن بس ميت نو ما سو قدر يلبن جن أبزين يو تشاتشن ميديو كارجا لمسالي هون ساري تمارن أوه ماني زول ناشن نافي ميجر ميسر ساتوني لنا ما تاعك زي ستانيا سركولينو سكرول انتونن دزي هون انتنان دزي عرقة بيتامنجز بزي قبا ينتن سبر زينا عند point زيغا لاسك متبان قدم تنقاقرن نبرال عند هس انسي ولد potential brain نو يزو ميمات او يميل نقر عورو تنال أهونم كساينس نو ماورا لاتشو كنا كريف الفلسفنا دلهم عند سو لمسالي أربع ساعات لا يتنيال بلن ناسب إسكاس رولا ساعة سن ساعتي كرا سم ساعات أجمع شو لاي إسكمي كتلو أربع ساعات ويم إسكمي شيتو سم ساعات ريجنريت نو ميادر جو برين ريجنريت مهرج مالت كانون مودوس نبلاش يوال نون يتلا إكسكراتوري سيستم بريزينج سيستم إيهنن يمستكاكل سونتن يمت أجن رندجنا ريفايت على هذه مارك سرانو مسارو يمت جم مريون أجا مش لليت كسوق أتلو يا لوج مش لليت إنتغريتيف نو إنتغريتيف مالت كتوعات كنك أنا بجزي جمروس كذا ساعات كتني أنا بكسبت بس ميت يستنقر ناتشو نجاروش يسبب سبنا يمان النتاجن هجاوي دوكيمنت يدرج كنجت وعد جمرس إن الناس أهول من مالت نو فيزيكالي مال مسلاج لكس أنا توجي يدغوس يهدو نيتورك يسرون دم يهدو بيا هارا ساعتو أن نجزي فتاريون الدليسات أنا الفتاري ممتن نومي ساتن بتلو برين أчин إندعنا سينابسيس هاتو يراراكنا potential brain نومي هونو. wow. إيه ما تمس غرامي نكرنو كم ياس دن نكين كم ياس فندكين نكرم هكلاني يوم. لكس تانيا يفتح تانا أدي سركيوت لمسرات زغجيونو. wow. إيه سركيوت إندن إندعنا مسرعو كلاجون كانون مولو سميت الله شو استناقرنا شو نقروش بمولو السبب سبنا it becomes part of you كنجد أجمعرو ميندان pattern يسرع الوالد okay كنجد أجمعرو experience مارج متفلقوتي هون هيوت كله ستة تانيونو يسرع الوالد
ለምሳሌ በዛው ማስተዋቀይ ልስራና የሚቀጥለው ሰኞ ትልቅ ህይወት መስራት ለሚፈልግ ሰው ተተኝቶ እንደሚሰራ ምናወራበት ፕሮግራም አለ ለተሆኑ የምትፈልጉት ከአምሮ የሚያልፍ ትልቅ ሰው የሚሰራው ነቅታችሁ ሳይሆን ተኝታችሁ ግን ብዙ ሰዎች ወደ እንቅልፍ ይዘውት የሚገቡት ነገር የሚያወድማቸው የሚያከስራቸው ትንሽ የሚያደርጋቸው ነገር ነው ስለዚህ ከመተኛታችን በፊት ብሬናችን ተፈታቶ ባለበት ሰዓት ተገጣጥሞ እንዲሆን ነው የምንፈልገው ነገር ማታ ማረግ ያስፈልጋል ማለት ከዚህ ጋር ተያይዞ ስለ ብዙ ነገሮች እንግዲህ አምሮአችን ውስጥ ገብቷል እኔ አሁን ሰዎችን ኮች አረጋለሁ በጣም ብዙ ሰዎችን ኮች አረጋለሁ ሴሌብሪቲዎችን ዲያስፖራዎችን አረጋለሁ ባላብቶችን የመርካቶ ነጋሮች ሃይስኩል ተማሪዎች ኮች አረጋለሁና ሰዎች ብዙ ጊዜ ችግራቸውን ይዘው ሲመጡ ልጅነታቸው ነው የምጠይቀውና ልጅነታቸው ላይ ሁሉ ነገር የሚያልቀው ለምሳሌ ትዳራቸውን የሚያፈርሱ ሰዎች ልጅነት ላይ በፈረሰ ትዳር ውስጥ ያደጉ ሰዎች ናቸው በድህነት የሚሰቃዩ ሰዎች በድህነት ያደጉ ሰዎች ናቸው ለራሳቸው አነስተኛ ግምት ኖሯቸው ሲጋራ ያጨሱ ጫት እየቃሙ ሁሉ ሰዎች ልጅ ሆኖ በልጅነታቸው ያዩት ነገር ያ ነውና እንደው ሌላውን ነገር እንተውና ወደ ዋናው ነገር እንምጣ አንተም ቀደም ያወራን ስለነበረ ብዙዎቻችን እንፈልጋለን አይፈልገንም እናፈቅረዋለን በጣም ይጣላናል እሱን ለማግኘት ብለን 30 አመት እንማራለን ገንዘብ ላንተ ምን ማለት ነው ገንዘብንስ እንዴት ነው የምታየው እኛስ ደሞ እንዴት ነው ማየት ያለብን ከገንዘብ እጥረት የተላቀቀ ሰው ፋይናንሻሊ ፍሪ ሆነ ሰው ምን አይነት ፊሊንግ ነው ያለው ቆይ እንደዚህ አርጌ ላስረዳችሁ ከናንተ ማከል የሆነ የመኪና ሞዴል የመኪና ብራንድ ጥሩና ሌተስት ሞዴሉን ብትገዙ ፍላጎታችሁ ከሆነ ማለት እሱም ይሰጠን ኢሞሽን አለ አይደል ምን ማለት እንደሆነ ልንገራችሁ በደም ይሄ ከገባችሁ ዳስ ኢት ከኛ ሰውነት ውጪ ያለ አካላዊ ነገር በእኛ ህይወት ውስጥ በመጨመሩ ምክንያት ውስጣዊ ኢነርጂያችን ሺፍት ያደርጋል አያደርግም ምን ማለት ነው ከዚህ በፊት ደስ ብሎን በማያቅ መንገድ ደስ ሊለን ይችላል ቤል ሊሆን ይችላል መኪና ሊሆን ይችላል ጫማ ሊሆን ይችላል ምንም ይሁን አንድ አካላዊ ነገር ውስጣዊ ኢንቫይሮንመንታችንን መለወጥ የሚችል ከሆነ what if ይሄ ሪቨርስ ብናደርገው በውስጥ በኩል ያንን ኢሞሽን ብንፈጥር በውጭ በኩል ኢኩዊቫለንት ቁሱን ማምጣት ይችላል ወይ ይሄንን ነው ልጠይቃችሁ የምፈልገው የመኪና መገዛት ደስ የሚል ስሜት የሚሰጠን ከሆነ የደስ የመሰኘት ስሜት መኪና ሊያመጣ ይችላል ወይ what if ይሄ ነገር ባይኖርና if I could live freely ያን ስሜት ምን እንደሚመስል ሲሙሌት ማድረግ ነበረብኝ ማለት ነው ከዛ በኋላ ምንድን ነው የመጣው አንተም አብረኝ ሄደ አይታል JJ የሚባል አንድ የጨርቃጨርቅ ፋብሪካ አለ እዚህ ቦሌ ለሚ ኢንዱስትሪ ፓርክ ውስጥ ከዚህ በፊት በሌላ መንገድ ነው የሚያቆኝ አሁንም ለማሳጠሪያል እሱንም ማንያዘዋል ያቀዋል ደወሉልኝና በሰውሰው ስልኬን አግኝተው ደወሉልኝና አቶ አሸናፊ ባክን ለማከለኛ ማኔጅመንት ላይ ያሉ ሰዎች ስልጣን እንድትሰጥ እንፈልጋለን አሉ ዳስ ወንደርፉል ምክንያቱም ይሄን እንግዲህ አስቡ ኦኬ ከዛ በኋላ ጥርሴን ነክሼ የሆነ ኮቴሽን ማስቀመጥ ነበረብኝ በኔ ቤት በቃ የመጨረሻ ብዝበዛ አድርጌያለሁ በኔ ቤት ማለት ነው ኦኬ ስለዚህ በቀን ማስቀመጥ የምትፈልጉን ኮቴሽንና ፕሮፖዝ የምታደርጋቸውን ታይትሎች ችግራችን ይሄ ነው ችግር ይሄን ችግር ለመፍታት የምታስቀምጣቸውን ታይትሎች አስቀምጣሉኝ አስቀምጥኩኝ በደንብ አድርጌ በጣም ወደዱት ዋጋን ኮቴሽንን አመጣሉኝ በቀን 8000 ብር አልኳቸው ይፈልጉትን ይበሉ ምናምን በወር 10000 ብር ነው ይከፈለ ያኔ ታዲያ በቀን 8000 ብር ማለት ምን ማለት መሰላችሁ ፎር ሚ ኢትስ ላይክ ሄቨን ከዛ በኋላ መልሶ ደወለልኝ አንድ እንዳዊ ነበር ሳንጄ ፒ ላይ ባላ ሚስተር ስላልሆነ ነው ምንነግራችሁ Mr. Shanafi, we liked what you, the content you presented, and Machet Jemra Lale. What about that? What? ወግራዱ ያን እኔ ራሱ ፈልጋለሁ የሚያወራው ነገር ቅዠት ነው እነት ነው ጊዜን ኢነርጂን ኢንቨስት ያረኩኝ ብዙ ተማሪዎች ባይሆንስና የሱ ማምጣት ይሬ ማምጣት ነው አሃ በቃ እኔ ማንድ ቀን ሞክሯለሁ ነውና እሺ ከዛ በኋላ በሳምንት በወር አራት ቀን ሄዳለሁ 32000 ብር ይከፈለኛል which is completely foreign to me ከዛ በኋላ ቀጠለ በዚያው ይሄኛውን እንትን ማድረግ ጀመርኩኝ በማይጠበቅ መንገድ
ሴሚናር ምን ጀመርበት መንገር ተፈጠረ ሴሚናሩን ያስጀመረ ሌላ ሰው ነው በነገራችን ላይ that was now my plan ከዛ በኋላ አውቶማቲካሊ ስንት አመት ሰርቼ ማገኘው ገንዘብ in 1 months and half how could that be possible ሌሎች ሌሎች ነገሮች መምጣት ጀመሩ ከዚህ ውጭ ባጭሩም ነግራችሁ ነገር እኔ ገረመኝ ነገር ውቀት ነው የጨመርኩት ምንድነው የተለየ የተለወጠው ነገር በየሳስብ honestly ምነግራችሁ ነገር ማመን ጀመርኩኛ ነገር በህይወቴ ውስጥ እንደሚፈጠር ማመናችሁን እንዴት ነው የምታቁት you feel it ማሰብ አይደለም you can really feel it ከአይፎን አጀምሮ ዴሪቪን ሳይው አይፎን ሲጠቀም what does it feels like አይፎን መጠቀም መንገድ ላይ ሰዎች ሲያደንቁት what if እኔ በቦሌ ጎዳና እየሄድኩኝ ሰዎች ቢያደንቁኝ and what if EBS TV ውስጥ ቁጭ ብዬ እያወራው ጸጥ ብሎ ሲከታተሉኝ what if at the same times ቲሞቼ የሚኖሩበት በጣም ደስ የሚል ሬስቶራንት ያለበት ሰዎች መጥተው የሚጫወቱበት ትናንትና ማታውን ሰዎች እዚህ ጋር ባስኬት ይጫወታሉ እዛ ጋር ዲስከስ ያደርጋሉ ሳይው oh this is real አሁን ብዙ ሰዎች የማይገባቸው ይሄን እኔ ማደርጋው ብቻዬን ስለምኖር ገባችሁ ብቻዬን ስለምኖር ማለት I have a plenty of time ለምሳሌ ትናንትና ያደረኩት ልንገራችሁ ትናንትና ወዲያ ያደረኩት ልንገራችሁ 3 ሰዓት ሙሉ ቁጭ ብዬ አሁን ያለውን አድየደት ነገ ማና ይዟል የሆነ ነገር አድርጎ ስታዩ ባይ ታምር አይደለም እናንተ እንደምትሰሩት ሰራለሁ ግን I have ቢሮ የቁጭ ብዬ ማንንም አይመጣም I feel it ባሱስ ቁጭ ብዬ what do I do ባሱስ ከክሊንቶ ወደ መገናኛ ስንመጣ ፊቴን ብታዩ I'm feeling it and ለኔ ከነገሩ በላይ የሚሰጠኝ እግዚአብሔር እንዳለ I believe it ዝም ብሎ አይደለም we may call it the subconscious mind the power of the subconscious mind no it's the power of our creator yes that's but right eh amlakachin ehn ayer indesetten lenya yesetten mebt no gin tazaktual yaber malat no sasi andi sew melewot kallebet ahun kallo thinking reverse milo neger alle bo proctor aitachu kasabachu atlewot lemin እያንዳንዱ ሁኔታ ያረጋግጥላችኋል እኔ ከክሊንቶስ እነሳ ዘመድ የለኝም ብር የለኝም ስልክ የለኝም ተከታይ የለኝም ዕውቀት የለኝም ቁንጅና የለኝም ጫማ የለኝም በቻኖሊ ጋር ያለብኩኝ ሰው ተሰልፎ ይበላል ላፕቶፕ ይዤ እንዴ እንዲያልኩ ሰ ምን ምግብ ነው የሚበሉት ብዬ እኔ ጠብቄ ሽሮዬን ምበላው ዘጋ ባላ ምስር ግን what does it feels like ይሄን ምግብ መብላት ብዬ የምር አስቤያቃል what does it feels like ቻኖሊ ገብቶ መብላትና ጓደኞቼ ጋር ገብቼ የፈለጉትን በልተው እኔ ስከፍል what does it feels like ይሄን ግን ማስበው የ25 ብር ሽሮ እየበላው ነው does it works if you work it ከሰራችሁ ይሰራል በርግጠኝነት ፈተናው እንደምታስቡት ቀላል አይደለም የሆኖቻችሁ ይራችሁ ታደርጉታላችሁ የሆኖቻችሁ አታደርጉ ገባችሁ ይሄን በግልጽ ነው ማወራው it might sound negative it's not easy thing እኔ ትናንትና እዚህ ጋር እንዴት የኔ ተማሪ ሆነች business ጀምራ ማነዘዋል ምንድነው የምትመክረኛለች በቃ አንተ ጀግና ነህ ይሄን አድርገ አሳይተኛል ምንድነው የምትመክረኝ ስትለኝ እኔ ይሄን ነው ያልኳት if you feel it ሌላው ነገር በራሱ ጊዜ ተከትሎ ይመጣል ገንዘብን ተከትላችሁ ብትሄዱ ሄዶ ሄዶ የሚገባው የት ነው value ያለው ነገር ነው that's it yeah አሁን እንግዲህ ተመልከት 1 ቢሊዮን ዶላር ፈልጋለሁ ተቀማጥዬ መኖር ፈልጋለሁ የሚል ሰው ከናንተ ውስጥ ካለ ገንዘቡ በእናንተ አካውንት ውስጥ አይደለም ያለው በሌሎች ሰዎች አካውንት ውስጥ ነው ያለው ያ ገንዘብ ከሰዎች አካውንት ውስጥ ወጥቶ በገዛ ፈቃዳቸው ለእናንተ እንዲሰጧችሁ ህይወታችሁን በሌክዥሪ እንድትኖሩ ካስፈለገ እነዛ ሰዎች እናንተ እንድትሰጧቸው የሚፈልጉት የሆነ ነገር አለ what's it value የሆነ value ጥያቄው ምንድነው ማለት ነው የሆነ ስጦታ እናንተ ውስጥ አለ ሙዚቃ ሊሆን ይችላል መጻፍ ሊሆን ይችላል እንደማን ያዘዋል ሸቱ መናገር ሊሆን ይችላል ቴክኖሎጂ ኢንቨንት ማድረግ ወይም ኢኖቬት ማድረግ ሊሆን ይችላል ምንም ይሁን እናንተ ጋር ስታደርጉት ደስ የሚላችሁ ለልባችሁ በጣም የቀረበ ለእናንተ እንደጫወታ ይሆነ ግን ለሚያያችሁ ሰው ስራ የሚመስል ከእናንተ በነጻ የሚመጣ ግን ለሌሎች ሰዎች ህይወት መሻሻል አስተዋጽኦ የሚያደርግ ችግር የሚፈታ የሆነ ክሪኤቲቭ ነገር ምን አለ እናንተ ጋር that's the question ብዙ ገንዘብ ማግኘት የምትፈልጉ ሰዎች ካላችሁ ገንዘብ ሲምቦል ነው እንጂ ይሄ የምናገኝ ማርኬት ውስጥ የሚሄደው ነገር ቫልዩ ያለበትን ቦታ የሚያመለክት ሲምቦል ነው እንጂ that is not the real value the real value is ምን ለብሰው ልብስ ምን መገበው ምግብ ምን ሄድበት መኪና ምን ተጠቀምበት ማይክሮፎን these are the values የምትፈልጉት ያህል ገንዘብ ወደ እናንተ እንዲመጣ የምትፈልጉ ከሆነ ምን ማድረግ ነው የሚያስፈልገው ማለት ነው
create some value. Yeah. Create value. Yeah. Minimum ganzab chase marak asfali. When you create value, balla chubbet bota anko akto ganzab nanta kaya metal malen. And million so magalgal mitchilu kohone na bayandan du saula ya and she bir thamanya low value ad marak mitchilu kohone. And she si baza and million senten. And billion. A billion. Wow. That's it. And millions of watching madras de mobazinho zaman batam kalan. Sent takata uchalu. More than 700,000. Benten bicha, be YouTube bicha, mato saba something. Yeah, followers. Benegarachel, eh, malam malat. Ye Ethiopia University, tadamiro, yelilacho, so malat. Sumiestam. Thank you so much. Mefter, yemitfaligo value na, inspire meregut. What can kelfe, meanek anna, mindeno yanta impact belemitasubo. Andin late. I touch talking this in donation? Andin minim yezi alam qualification tadergo mikotar neger yelillo sow timirt yelillo genzeb yelillo minim yelillo sow yan sow bitsetay issu bowstu agintot mayak on real masayichu hilmun diasaka marag. Wow, that's what I do. That's great. Hiyoto lemeqayar yishallu ingidiyaws yemaanne yazawalishatun group siltana yitadamu yewstoon salamna arafti yagenyallu bemaninyawm yehiwet zerf sikketaama bemiyadergu tibabuch yimolu bizoj temraw amesknewnal ahun degmo taraw yersu no bahager ustna bewuchi yallachu ehet wendimochachu temraw indillewatu lachu yemitfelgu be 0987 2090 20 la